በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ንህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርትን ጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተላከ ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ሁሉን ያዝ ሁሉንም ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። ቅዱስነትህ የሚቀድስ ንጹህነትህ የሚያነጻ ክቡርነትህ የሚያከብር ባለሞገስነትህ ተወዳጅ የሚያደርግ እግዚአብሔር በእውነት እናመሰግናለን። ከዕጣን ይልቅ የምትሸተው ምዑዝ ኢየሱስ ክርስቶስ በመስቀል ላይ ውለህ ውድ ፍቅርህን ስለገለጽክልን እናመሰግናለን። አንተ ስለተናገርከን በቃልህም ስለመራህን ጭው ባለው በረሃ ውስጥ የሰማነው የሕይወት ድምጽ አንተ ነህና በእውነት እናመሰግናለን። የተወደድክ ጌታ እግዚአብሔር ሆይ በሕይወታችን በተራራውም በሸለቆውም በሚመቸውም በማይመቸውም በጥቁሩም በፈካውም ቀን አንተ ከኛ አልተለየህምና የተፈተነውን እኛን ልትረዳን ሁል ጊዜ ባጠገባችን አለህና ስጋችንን ለብሰህ የተዛመድከን የእግዚአብሔር ልጅ ኢየሱስ ክርስቶስ ብሩክ ስምህን እናከብራለን። ስለ ቸርነትህ በድል አድራጊነት ሞትን አሸንፈህ መቃብርን ደፍነህ ሲኦልን በዝብዘህ የገነት ደጆችን የከፈትክልን በራሴ ያዳንከን እግዚአብሔር በእውነት እናመሰግናለን። እንደ ቸርነትህ ጉባኤውን ሁሉ በመንፈስ ቅዱስ በረከት እንድትባርክ ዛሬም በመናገርህ ደግሞ ያዘነች ነፍስ እንድትጽናና የደከመች እንድትበረታ መንገድ የጠፋባት ሁሉን እንድታገኝ ሕይወት የተዘበራረቀባት በአንተ እንድትስተካከል እንጸልያለን። ስለ ቸርነትህ በረከትህን በሕይወታችን ሰላምህን በኑሯችን ፍቅርህን በአብሮነታችን ሁሉ አብዛልን። ሀገራችን ኢትዮጵያን በረሃብ የተጎዳውን ህዝባችንን በጦርነት መግቢያ መውጫ ያጣውን ወገናችንን በአይነ ምህረት ተመልከተልን። እንደ ቸርነትህ የታወቁ ሀገሮች በአንተ ጸጥታ እንዲያገኙ የማይበሉ አዛዥ ኢየሱስ ክርስቶስ ለሱዳን ህዝብ ለፍልስጤም ህዝብ ለእስራኤል ህዝብ ለየመን ለሶሪያ ለሊባኖስ ለኢራቅ ለዩክሬን ለራሻ ለሊቢያ ህዝብ ሰላም እዘዝልን። እንደ ቸርነትህ የሰጠህንን ዘመን ካንተ ጋራ በሰላም እንድንፈጽመው አቅም ሆነን። ጉባኤውን በመንፈስ ቅዱስ በረከት ባርክ። የተባረከውን ገበታ በቆሰሉት ብሩካት እጆች ቆርሰህ እንድታጠግበን መጠውለጋችን በልምላሜ ሐዘናችን በደስታ ጨለማችን በብርሃን እንዲለወጥ እንጸልያለን። አስቡን ያሉ ወገኖቻችንን በማይረሳ አይምሮ በሰማያዊት መንግስት በመትዳስስ እጅ በሚረዳ ክንድ አቤቱ አስብልን። ጌታ ሆይ ይህንን ዘመን ጉልበትም አቅምም ስልጣንም ገንዘብም አያልፈው አቤቱ በስም አሻግረን አልፈው ከሚያወሩ ሰዎች መካከል ደምረን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ያምላካችን ስሙ የተመሰገነ ይሁን። ራሳችን እግዚአብሔር ይናገራል የሚል ነው። የዕብራውያን ጻፊ ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር በመረጣቸው በነቢያት፣ በሐዋርያት፣ በወንጌላውያን፣ በአስተማሪዎች የሚናገር አምላክ ነው። የዕብራውያን ጻፊ አባቶቻችን የሚላቸው እነማንን ነው? የእድሜ ባለጠጎችን ነው? ብዙ ዘመን የኖሩትን ነው? ባለጠጎችና ሹማምንትን ነው? በታሪክ ላይ የጎሉ ሰዎችን ነው? አባቶቻችን የሚላቸው እግዚአብሔር የተናገራቸው እግዚአብሔርን የሰሙትን ሰዎች ነው። እግዚአብሔር ሲናገራችሁ እግዚአብሔርን ስትሰሙ ለትውልድ አባት ትሆናላችሁ። የእግዚአብሔር ቃል ወላጅ ቃል ነው፣ የሚወልድ ቃል ነው። የወለዳችሁ ቃል ሌሎችን ለሕይወት እንድትወልዱ ያደርጋል። በብዙ ጎዳና ለአባቶቻችን በነቢያት አባት ለመባል እግዚአብሔር የተናገረው እግዚአብሔርን የሰማ ሰው መሆን አለበት። እግዚአብሔርን መስማት ክብረት ነው። እግዚአብሔርን ስንሰማው ያከብረናል። የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ ይላል። እግዚአብሔር ቃሉን ለመስማት ስናከብረው፣ ለመታዘዝ ስናከብረው የከበርን ሰዎች ያደርገናል። በዘመናት ነቢያትም ሐዋርያትም ደናግልም መነኮሳትም የተሰደዱት፣ የተገፉት፣ በረሃብ አለንጋ የተገረፉት፣ ሰይፍ የተሳለባቸው፣ እሳት የነደደባቸው፣ በጧፍ ውስጥ ተነክረው እንዲለኮሱ የተደረገው፣ እንደ ጎመን የተቀረደዱት፣ አጥንቶቻቸው የተሰባበሩት ስለተናቁ አይደለም፣ ስለተፈሩ ነው። እነዚህ ቅዱሳን እግዚአብሔርን መስማታቸው እንዲፈሩ ነው ያደረጋቸው። ለእግዚአብሔር መታዘዛቸው እንዲፈሩ ነው ያደረጋቸው። ብዙ ሌቦች ባሉበት አንድ ተቋም ውስጥ የማይሰርቀው ሰው ይፈራል። ይሄ ሰውዬ ጉድ ያደርገናል ይባላል። ያ ሰውዬ እነሱን ጉድ የማድረግ ምንም እቅድ የለውም። ግን ሌብነት በንጽህና ፊት መቆም አይችልም። እንኳን እግዚአብሔርን መታዘዝ ጨዋነትም ያስከብራል። አዎ እግዚአብሔር ይናገራል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው እንላለን። እኛ እንናገራለን፣ እግዚአብሔር ይመልሳል። የእግዚአብሔርን ቃል እምትሰሙት ጸሎታችሁ ሙሉ እንዲሆን ነው። የሚጸልይ ሰው ለእግዚአብሔር የሚናገር ሰው እግዚአብሔር ሲናገረው የማይሰማ ቃሉን የማያደምጥ ከሆነ ጸሎቱ ሙሉ አይደለም። ልብ አድርጉ፣ አንድ ክንፍ ያላት ወፍ አትበርም። የአምልኮ ሁለት ክንፉ መነጋገር ነው። እኛ በጸሎት እንናገራለን፣ እግዚአብሔር በቃሉ ለኛ ይናገራል። አልያ አምልኮ ህብረት መሆኑ ያቆማል። አህዛብ ጣዖቶችን ያመልካሉ፣ ጣዖታትን ሲያመልኩ እነሱ ይናገራሉ የሚመጣላቸው ግን ድምጽ የለም እግዚአብሔር ሕያው አምላክ ነው እምናመልከው ይህንን ሕያው አምላክ ነው ምንለው ቃሉን ስንሰማ ነው በስላሴ ስም አምኖ የተጠመቀ ሰው እግዚአብሔር ሳይናገረው መኖር አይችልም የእግዚአብሔር መናገር ገነት ከምትሰጠው ፍስሐ በላይ ነው ወደ ሰማይ ሄደን የምንወርሰው ራሱን እግዚአብሔርን ነው ስፍራን አይደለም ስፍራ ደስታ ሊሆን አይችልም እግዚአብሔርን ራሱን ነው የምንወርሰው አው እግዚአብሔር ይናገራል እግዚአብሔር በብዙ መንገድ ነው የሚናገረው እግዚአብሔር ሲናገር ግን ጆሮዎቻችን ንቁ መሆን አለባቸው ብዙ ድምጾች ባሉበት ዓለም ላይ አጋንንትም የስህተት አስተማሪዎችም በሚያወሩበት ዓለም ላይ የእግዚአብሔርን ድምጽ እንዴት እንለያለን እግዚአብሔር የሚናገረው በተጻፈው ቃሉ በኩል ነው የተጻፈውን ቃል የሚቃረን ህልምም ራእይም መገለጥም ትንቢትም አይሰጥም ምክንያቱም እግዚአብሔር ራሱን የማይቃወም አምላክ ነው ብዙዎቻችን የመንፈስ ቅዱስን ኃይል የመንፈስ ቅዱስን መጽናናት እንመኛለን መንፈስ ቅዱስ የሚያጽናናን የተጻፈውን ቃል በማብራራት በመተርጎም ነው ለኤማሁስ መንገደኞች ለመጠውለጋቸው ለምላሜ ይሆን ዘንድ ክርስቶስ አዲስ ቃል አልነገራቸው የተጻፈውን ተረጎመላቸው የእግዚአብሔር ቃል ሲነበብ ያጽናናል ሲሰማ ያጽናናል ሲተረጎም ያጽናናል ሲኖሩት ያበረታል አው እግዚአብሔር ይናገራል እግዚአብሔር እንደተናገረ ሰው ሆነን መበርታት አለብን እግዚአብሔር እንደተናገረው ሰው ሆነን መመላለስ አለብን እግዚአብሔር እንደተናገረው ሰው ሆነን መጽናናት አለብን እግዚአብሔር ሲናገር ቁርጭምጭሚቶች መጽናት ይጀምራሉ ያ እንደ ቀጤማ የሚልፈሰፈሰው ሰው እንደ ምሰሶ መቆም ይጀምራል እኔ በተፈጥሮዬ ደካማ ነኝ ድንብር ነኝ ፈሪ ነኝ እንል ይሆናል ቃሉ በህይወታችን ሲሰራ ግን ተፈጥሮአችን ይቀመጥና ኃይሉ ያቆመናል እግዚአብሔር ቃል ተፈጥሮአችንን ለማጽደቅ አይመጣም ሊለውጠን ይመጣል አው እግዚአብሔር ይናገራል እግዚአብሔር ባይናገረን ኖሮ በህይወት አንኖርም ነበር እግዚአብሔር ባይናገረን ኖሮ የጨለሙ ቀኖቻችን የረገፉ ተስፋዎቻችን እንደጨለሙ እንደረገፉ ይቀሩ ነበር ነፍሴን መለሳት ይላል ስለሰሙ በጽድቅ መንገድ መራኝ እረኛ በጉን በድምጽ ይመልሳል እግዚአብሔር በድምጹ ነፍሳችን ከነጎደችበት በረሃ ይመልሳታል አንዳንዴ ጭው ውብለን እንሄዳለን የኖርን እስከማይመስለን ድረስ ሁሉም ነገር ነጭ ሰሌዳ ይሆንብናል ወደ ኋላችን ስንመለከት ምንም የሚያጓጓ የሚቆጭ ነገር እናጣለን ወደ ፊት ለፊታችን ስንመለከት ጥቁር መጋረጃ ይከልለናል እግዚአብሔር ግን ሲናገር ይነጋልናል አቅማችን ጨለማው ሄዶ ብርሃን መምጣቱ አይደለም ነግቶም የመሸባቸው ሰዎች አሉ ነግቶም ያላመኑ ሰዎች አሉ ነግቶም የሚንቀጠቀጡ ሰዎች አሉ ከቤታችን በድፍረት የምንወጣው በወንድነት አይደለም እግዚአብሔር ኃይሉን ሲሰጠን ነው ጀግና የሚንቀጠቀጥበት ወንድጅ የሚሰጥበት ተፈሪሰው የሚፈራበት ቀኖች አሉ በህይወት ዘመናችን የሁላችንም ቀበቶ አንድ ቀን ይፈታል መቀነታችን አንድ ቀን ይላላል ራሳችንን እናጠዋለን ሰላምታ ያስደነግጠናል ስልኮች ሲደወሉ ያሸብረናል የገዛ ጥላችንን ማመን ያቅተናል እምንበላውን እንጠራጠራለን ከሰዎች መሃል መቀላቀል ካጋንንት መሃል እንደመቀላቀል ያስደነግጠናል እነዚህን ቀኖች የእግዚአብሔር ቃል የእግዚአብሔር ድምጽ ይለውጣቸዋል እግዚአብሔር ይመስገን በእግዚአብሔር ቃል ሰማያት ጸኑ ይላል ሰማይ ያለ ምሰሶ የቆመው በእግዚአብሔር ቃል ነው ብዙ ተሳፋሪዎችን የሚያስተናግዱ የዓለማችን ትልልቅ የአውሮፕላን ጣቢያዎች አሉ እነዚያ ትልልቅ ማስተናጋጆች እነኛ ትልልቅ የመንገደኛ መስፈሪያዎች በስንት ወጋግራ እንደቆሙ በስንት መሰሶ እንደቆሙ ሰማይን የሚያህል ሰሌዳ ሰማይን የሚያህል ስፋት አለ አንድ መሰሶ የቆመው በቃሉ ነው ሰማይን ያጸና ቃል የኔን ቤት ለማጽናት በቂ ነው ሰማይን ያቆመ ቃል የኔን ሕይወት ለማቆም በቂ ነው እግዚአብሔር ይናገራል በእምነት ስንሰማው ቃሉ በሕይወታችን በኑሯችን በታሪካችን በአገልግሎታችን በራእያችን በመርጫችን መስራት ይጀምራል እግዚአብሔር ያለንበትን አድራሻ ለማሳወቅ ይናገራል ይሄንን ብለን ነበር ሳምንት ይፈጸመነው ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን ያምላክ ድምጽ ከገነቱ ሲመላለስ ሰሙ አዳምና ሚስቱም ከእግዚአብሔር ካምላክ ፊት በገነት ዛፎች መካከል ተሸሸጉ ይሄ ድምጽ የሚያስደስታቸው ድምጽ ነበር ይሄ ድምጽ በየዕለቱ መጋቢ ድምጽ ነበር ይሄ ድምጽ አዳምና ሔዋንን በየሰዓቱ የሚፈጥራቸው ድምጽ ነው ዛሬ ግን ከሰይጣን ጋር ተሻርከው በእግዚአብሔር ላይ ስላመጹ ይሄ ድምጽ ያስጨንቃቸው ጀመረ እግዚአብሔር ቆመውም ሳሉ ይናገራቸዋል ወድቀውም ሳሉ ይናገራቸዋል እግዚአብሔር መናገር ያቆመበት ዘመን የለም ከጸናን እንድንጸና ከወደቅን እንድንነሳ እግዚአብሔር ይናገራል እግዚአብሔር እኛ ለኛ እንዳልተወን ምልክቱ ቃሉን መላኩ ነው ወገኖቼ በመድር ላይ የናንተን መኖር የማይፈልግ ሁሉ ጊዜ ሰላማችሁን በማወክ የሚደሰት ሊላቀቃችሁ ያልቻለ የሚከተላችሁ ጦር እርምጃችሁን የእሾህ ጉዝጓዝ ያደረገባችሁ ያለማቋረጥ የሚያደማችሁ አንድ ሰው አለ ያ ሰው እናንተ ናችሁ ራሳችሁን የበደላችሁትን ያህል ጎረቤት አልበደላችሁ የትዳር አጋሮቻችሁ አልበደሏችሁ ራሳችሁን ይቅርምትሉት ራሳችሁን የምትቀበሉት ከራሳችሁ ጋራ መኖር የሚቀጥለው እግዚአብሔር ስለሚናገራችሁ ነው ብዙ ሰው ራሱን በመክሰስ በህይወቱ ላይ ወስኗል አንድ ሰዓት የመኖር አቅም አጥቷል እግዚአብሔርን ማመን እግዚአብሔርን መቀበል ያለብን ራሳችንንም ለመቀበል ነው ከእግዚአብሔር ጋር መኖር ያስፈልገን ከራሳችን ጋር ለመኖርም ነው ቀኑ በመሸ ጊዜ እግዚአብሔር ድምጽ መጣ በመሽቶቻችን ላይ የእግዚአብሔር ድምጽ ይመጣል ብርሃን ይሁን የሚለው ያ ፈጣሪ ድምጽ ይመጣል እንደመሸ ያልቀረው እግዚአብሔር ስለተናገረ ነው የእግዚአብሔር መናገር ተራ ማጽናናት አይደለም ማረሳሳት አይደለም የእግዚአብሔር መናገር የራቀውን የሚያቀርብ የሞተውን ሕያው የሚያደርግ ነው እግዚአብሔር ሲናገረን እንደ ቀድሞን ሆነም እግዚአብሔር ሲናገር አዲስ ራእይ ይመጣል አዲስ ሐሳብ ይመጣል አዲስ ተስፋ ይመጣል ሕይወት በፍቅር መለምለም ትጀምራለች እግዚአብሔር ሲናገር ሸካራው ልባችን መለስለስ ይጀምራል የተወለገው ፊታችን ማብራት ይጀምራል እንደመጣችሁ እንዳትመለሱ እግዚአብሔር ይናገራል እግዚአብሔርን ቃል ስንሰማ ከመስማታችን በፊት እንዳለ ነው አይደለንም ቃሉ ይለውጣል የእግዚአብሔር ድምጹ በገነት ውስጥ ይመላለስ ነበር የእግዚአብሔር ድምጽ ተመላላሽ ድምጽ ነው እግዚአብሔር አንድ ጊዜ ተናግሮ የሚተው አይደለም ያንን ቃል እስክንፈጽም ድረስ ደጋግሞ ያናገረናል እግዚአብሔር ዛሬም የሚናገረን ከሆነ አንድ ምልክት አለ ዛሬም ይወደናል እግዚአብሔር ዛሬም የሚናገረን ከሆነ ትላንት እንዳልነገረን አድርጎ ዛሬም በትኩስነት የሚናገረን ከሆነ ተስፋ አልቆረጠብንም ወገኖቼ መጽሐፍ ስናነብ በእግዚአብሔር ተደሰቱ ነው የሚለው አይደል የእግዚአብሔር ሕዝብ በእግዚአብሔር ደስ አለው ነው የሚለን እግዚአብሔርም በእኛ ደስ ይለዋል ምንም ባያደርጉ ጉድለታችሁን ባይሞሉ ዝርክርኩን ባያስተካክሉ ልጆቻችሁን ስታዩ ደስ ይላችኋል እግዚአብሔር ልጆቹን ሲያየን ደስ ይለዋል የእግዚአብሔር ፍሳዎች ነን ዓለም ሳይፈጠር እኮ ነው የሚለው ዓለም ሳይፈጠር እግዚአብሔር እንዳየን መጽሐፍ ይናገራል ዓለም ሳይፈጠር ያደጉ ከተሞች አይደለም የታዩት የበለጸጉ ምድሮች አይደለም የታዩት ዓለም ሳይፈጠር የታየ ነው እኛ ነን የእግዚአብሔር ድምጹ ይመላለሳል እግዚአብሔር ከስህተት በፊት ይናገራል የእግዚአብሔር ትእዛዝ የምንለው በመውደቅ እንዳንማር በነፃ እንድንማር የተሰጠን ስጦታ ነው ከትምህርት ነፃ የሆነ የህይወት ቀጠና የለም አዳምና ሔዋን ከፍለን እንማራሉ ክፍያው 5500 ዘበን ነበር ሰው ከፍሎ የሚማር ከሆነ እድሜው አይበቃው አዳም በመድር ላይ የተመደበለት እድሜ 1000 ዓመት ነው እንበል አልበቃው ከፍለን የምንማር ከሆነ እድሜያችን አይበቃንም እግዚአብሔር በየቀኑ የሚሰጠንን ነፃ የትምህርት ዕድል ማክበር አለብን እርሱ ምንድነው እግዚአብሔር ሲናገር መስማት ነው እግዚአብሔር ከስተት በፊት ይናገራል ብዙ ሰዎች ከወደቅን በኋላ ገምቼ ነበር ይላሉ ይሄ እንደሚሆን እርግጠኛ ነበርኩኝ ይላሉ እግዚአብሔር ግን እኛን ለስህተት ለመተው አያስችለው የኛ የሆኑ ሰዎች ምን አገባኝ አይሉንም ያገባኛል ብለው አስቀድመው ይነግሩናል እግዚአብሔር የሚናገረን ስለኛ ስለሚያገባው ነው ወገኖቼ ሕይወታችሁ የእግዚአብሔር አደራ እንጂ የናንተ መብት አይደለችም እግዚአብሔር ይህንን ስጋችሁን ይህን ነፍሳችሁን ይህን መንፈሳችሁን ባደራ ሰጣችሁ እንጂ ለዚያ ነገር እናንተ ባለቤቶች አይደላችሁ አንድ ቃ ስትገዙ ከቃው ጋር አብሮ የሚመጣ ወረቀት አለ ያ ወረቀት የመጣው ከሰሪው አካል ነው ያ ወረቀት የመጣው በእጃችሁ የገባውን ውድ ነገር ባለማወቅ እንዳታበላሹት አጠቃቀሙን የሚገልጥ ነው ሕይወት የእግዚአብሔር ስሪት ናት መጠቀሚያውን የሚነግረን የእግዚአብሔር ቃል ነው እንዴት ነው ምኖረው እንዴት ነው ማፈቅረው ወገኖቼ በክፉ ብቻ አይደለም በደጉም እንዳንበድል እንዴት ነው ማፈቅረው እንዴት ነው ቸርም ሆነው እንዴት ነው ምራራው እንዴት ነው ማገለግለው የእግዚአብሔር ቃል ይናገራል ያልተሰራ አካሌ አይኖች አዩኝ ይላል ያልተሰራ አካል ያልተኖረቀን በቃሉ ውስጥ ተቀምጧል እምነግራችሁ ይሄ እግዚአብሔር ቃል ለዛሬ አይደለም ለነገ ለዘላለማችሁም የሚሆን ነው ያልኖራችሁበትን ቀን የሚያዝቃል ነው ያልኖራችሁበትን ዘመንና ዓለም የሚያወርስ ቃል ነው አውራሽ ቃል ነው አቶ ገሌ በጠና ታማዋል ሲባል አንድ አንድ ሰው ለመሆኑ ተናዘዋል ይላል ምክንያቱም ከዛ በኋላ ያለውን ጭቅጭቅ ስለሚያቀው በኑዛዜ ውስጥ ያለው የሰውየው ሰይፍ አይደለም የሰውየው ጦር ሰራዊት አይደለም በመድር በሰማይ ከብዶ የሚታየው የሰውየው ምንድነው ቃል ነው በመስቀል ላይ የተነገረው ያ ቃል የመስቀሉ ቃል ብለን እንጠራው ወንጌሉ ክቡር ነው አውራሽ ነው በመድር በሰማይ የተፈራ ነው እግዚአብሔር ይመስገን የዳነው የቃና ዘገሊላ ሰርግ ላይ አይደለም የዳነው የመስቀል ጣር ላይ ነው ያንዳንዱ የወንጌል ቃል የኑዛዜ ቃል ነው ሊከበር እንደገና ሊወረስ ይገባዋል ዘፍጥረት 4:6 እግዚአብሔር ቃየንን ተናገረው እግዚአብሔርም ቃየንን አለው ለምን ተናደድክ ለምንስ ፊት ተቆረ መልካም ብታደርግ ፊት የሚበራ አይደለምን መልካም ባታደርግ ግን ኃጢያት በደጅ ታደባለች ፈቃዷም ወደ አንተ ነው አንተ ግን በእርሷ ንገስባት ኃጢያት ማለት በር ሰብሮ የሚገባ አይደለም ኃጢያት ማለት እንደ ነብር ዘሎ የሚያንቅ አይደለም ኃጢያት ምንድነው ኃጢያት የሚያደባ ዙሪያችንን ድንበራችንን ወሰናችንን እሚሽከረከር ነው ካልከፈትንለት አይገባም ቃየንን አስጠነቀቀው አቤልና ቃየን ሁለቱም የአንድ ቤተክርስቲያን አባል ናቸው በዚህ ዘመን ቋንቋ ሁለቱም እግዚአብሔርን ያመልካሉ ያስቀድሳሉ ይቆርባሉ ሁለቱም መስዋዕት ያሳርጋሉ አንደኛው በፍቅር የተሞላ ነው አንደኛው በጥላቻ የታወረ ነው አንደኛው በልቡ ወደ እግዚአብሔር ቤት የሚገሰግስ ነው አንደኛው በእግሩ የሚገሰግስ ነው አንደኛው ለእግዚአብሔር የሰጠው ነገር ያንስበታል አንደኛው ደግሞ ለእግዚአብሔር የሰጠው ነገር ይተልቅበታል زاري ببيت كسيان أب سن السام من أنا ميلوت سبارة إني أب من نسات وعشرات النبى كورات كونه كيسوي في تجاوز يلال عشرات بكورات كتسات ولا يور يجزاهير نو وجنوتشي إنني سويج لجزاهير يسات تودي بزاب بتشوان جزاهير يسات أنا نرستوتان إني على جزاهير يسات أنا ونقول أنا رسام አቤል እግዚአብሔር ለአዳም የሰጠውን ተስፋ ከልጅ ልጅ ተወልጅ ያድናል የሚለው እግዚአብሔር ለአዳም የሰጠውን ተስፋ የሚያምን የሚጠብቅ ነው ቃይን ደግሞ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብሎ የከበደ ሚካኤልን ግጥም ይገጥም ስለዚህ ያንዱ ፊት እየበራ ያንዱ ፊት ደግሞ እየጨለመ መጣ እንዴ እኔ እማዝነው እሱ የሚደሰተው በመምክንያት ነው የኔን ደስታ የነጠቀ እሱ ነው ማለት ጀመረ በቅንዓት ወንድሙን ገደለ ፊታችሁ ሲያበራ መቀኛለሁ ስትስቁ መቀኛለሁ ሁለቱም እኮ በመድረፍ ኃይል ነው ያሉት ሁለቱም በተረገመ ምድር ላይ ነው ያሉት ሁለቱም እኮ በኩነኔ ዘመን ውስጥ ነው ያሉት ሁለቱም የሚጠብቃቸው እኮ ከሞት በኋላ ተስፋ አይደለም አእን በደና ነገርም አይደለም በሚያበራ ፊትና በሚስቁ ጥርሶች ውስጡ እየተቃጠለ መጣ ስለዚህ እግዚአብሔር ቃኤንም ቢሆን ልጁ ነውና ተጠንቀቅባክ የኃጢያት ችግኝ በቤት እየፈላ ነው አደራ እንዳትተክለው ግንድ ይሆናል ቅርንጫፍ ያወጣል ፍሬ ያፈራል መራራ ነው አንተንም ሌሎችንም ይዞ ይጣፋል በዛ ዘመን በዓለም ላይ የነበረው ሀብት ንብረት ሁሉ ያራት ሰው ነው ግን የሚጠበው አመል እንጂ ቦታ አይደለም አቤልና ቃኤል ምድር ጠበባቸው ቢወልዱ እንኳን ሀብቱም ማይጨርስ ነው ቅናት ምቀኝነት የማጣት ጉዳይ አይደለም ቅናት ምቀኝነት እያደገ ሲመጣ የሰውየውን ሀብት ንብረቱ አይደለም ያበሳጨን መኖሩ እያከከ መኖሩ እየተራበ መኖሩ ይረብሸናል ስለዚህ ይህንን ነገር ባጭሩ ቅጨው ኃጢያት አዳጊ ነው ኃጢያት ሲጀምር በስውር ነው በሐሳብ ነው በሚኞት ነው እየገዘፈ ተዳሳሽ ቁሳዊ ተራራ እየሆነ ይመጣል እግዚአብሔር ከስተት በፊት ይናገራል ስለዚህ ዛሬ እግዚአብሔር ሲናገረን ወደ ስተት እየሄድን ከሆነ እንድንመለስ ፍሬኑን እንድንይዝ ነዳጁን እንድንቀንስ የማቆሚያውን ቦታ እንድናይ ነው እግዚአብሔር አስቀድሞ ይናገራል በበጎ ነገር እንድንጸና በያዝነው መልካም ነገር እንድንበረታም ደግሞ እግዚአብሔር ይናገራል እግዚአብሔር በስህተት ጊዜም ይናገራል ዘፍጥረት 4:9 እግዚአብሔርም ቃየንን አለው ወንድም አቤል ወዴት ነው እርሱም አለ አላውቅም የወንድሜ ጠባቂ እኔ ነኝን አለው ምን አደረገ የወንድም የደሙ ድምጽ ከምድር ወደ እኔ ይጮሃል የሚገርም ነው ወገኖቼ ለካ ዳኛ ባይሰየም ለካ የመብት ተሟጋጆች ባይጮሁ የምስኪን ደም ይጮሃል የአንድ አቤል ደም ጮሆ ለዘመናት ተጣርቶ በኖ ዘመን የነበረው ፍጥረት በሙሉ ተደመሰሰ እስከዛ ዘመን ድረስ የአቤል ደም ይጮህ ነበር የአንድ አቤል ደም ፍትህ አምጥቷል ዛሬ የሚረግፈው ሚሊዮን ደም የሚፈሰው የሚሊዮን ደም አንድ ቀን መልስ ያመጣል ደምን የሚመራመር አምላክ በሰማይ ያለው ወገኖቼ እንኳን የሰው ደም የውሻ ደም የሚገደው እግዚአብሔር አለ የሚያሳዝነው በመድራችን ላይ ገዳዮች ብቻ አይደለም ለገዳዮች የሚሟገቱ ዝንጀሮ ላቆንጅ ብለው የሚነሳሱ ኩል ይዘው የሚወጡ ሊፕስቲክ ይዘው የሚወጡ ብዙዎች ናቸው ገዳይ ከሆነ የናታችንም ልጅ ቢሆን የተረገመ ነው ወገኖቼ በሌላችሁበት ደም ውስጥ አትጥለቁ የኔ ቤተሰብም ቢሆን የኔ ወገንም ቢሆን የኔ ሀገር ልጅም ቢሆን ደም ካፈሰሰ እግዚአብሔር ይመራምራዋል እኔ መቆም ያለብኝ ከእውነት ጋር ነው ከንጹህ ጋር ነው ስለ አንድ ሰው መውደቅ በዛ ላይ ልቡ የጨከነ የፈረደ መላምት የሰነዘረ ሁሉ መጠኑ ይለያያል እንጂ ደሙን ይዘግናል እግዚአብሔር ያግዘን አንዳንድ ጊዜ ደም ይዘን የምንገባው በተቆስ ነው ጥይት ብቻ አይደለም በአፋችንም ነው እግዚአብሔርም ቃየን አለ ወንድም አቤል ወዴት ነው ወገኖቼ እግዚአብሔር ስለ ሰው ነው የሚጠይቀን ጎረቤት ወዴት ነው እንዲያ የሥጋ ዘመድ ወዴት ነው ያለው ወዴት ነው ያለው ጨክነበት በረሃው ሙቶ ይሆን አይዞ ሳትለው ሄዶ ራሱን ለገመድ ገብሮ ይሆን ወዴት ነው ያለው እርሱ ማላውቅም የወንድም የጠባቂ እኔ ነኝነ አለው እግዚአብሔር የሚያቀው ቃኤን ያአቤል ጠባቂ መሆኑን ነው ይሄንን ቢያምን ይሄንን ቢኖረው ኖሮ ወንድሙን አይገልም ነበር እንድንጠብቀው የተሰጠንን ወንድም መግደል በእግዚአብሔር ዘንድ ያስጠይቃል እኔ የወንድም የጠባቂ ነኝ በባልንጀራህ ላይ በሐሰት አትመስክርኩ ይላል የባልንጀራ የህይወቱ አይደለም የስሙ ጠባቂ ነው ማለት እኮ ነው ዛሬ ስምም ያጠፉ ሁሉ እየገደሉ ነው ያሉት ነፍሰ ገዳዮች ናቸው ደም ያፈሰሱ ነው ያሉት እግዚአብሔር በስህተት ጊዜ ይናገራል እግዚአብሔር በስህተት ጊዜ የሚናገረው ያለንበትን አድራሻ እንድናውቀው ነው አንዳንድ የታገቱ ሰዎች ሲናገሩ ከሰማችሁ ሲለቁኝ የት እንዳለው አላወኩም ነው የሚሉት የት እንዳለው አላወኩኝም አንዳንዴ ጠላት ሲያግተን ሰይጣን ሲያግተን ኃጢያት ሲያግተን የት እንዳለን አናውቅም ስለዚህ እግዚአብሔር ያለው እዚህ ቦታ ነው ይለናል በቃሉ እግዚአብሔር የሚናገረው ያለንበትን አድራሻ ለማሳወቅም ነው እግዚአብሔር ቅዱሳንን ሲጠራ ተናግሯል እግዚአብሔር ቅዱሳንን ሲጠራ ተናግሯል አንዱን እንኳን ብናይ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔርም አብርሃምን አለው ከአገር ከዘመዶች ከአባቲ ቤት ተለይተ እኔ ወደማሳይ ምድር ውጣ እስራኤል ከግብጽ ያዕቆብ ከባርነት ቤት በወጣ ጊዜ ይላል ባህር ተከፈለ በባህር ፊት ባለ ግርማ ምን ሆነው ስንወጣ ነው ብዙ ሰው ከግብጽ አልወጣ ብዙ ሰው ከግብጽ አለመውጣት ብቻ አይደለም በቤተክርስቲያን ውስጥ ግብጽን እየሰራ ነው ያለው ፒራሚድ እየገነባ ነው ያለው መውጣት ከቤታችሁ ወጣችሁ ወደ እግዚአብሔር መጣችሁ እቤታችሁ ጣታችሁ ነው የቀረው እግራችሁ ነው የቀረው ሳምባችሁ ነው የቀረው ጨጓራችሁ ነው የቀረው ሁለመናችሁ ወጣል መውጣት ስንወጣ ባህር ይከፈላል ስንወጣ አስቸጋሪ ቀኖችን መቅዘፍ እንችላለን سنوتا يمدرن چلما مغفف እንችላለን መውጣት ስልጣን ነው እግዚአብሔርም አብርሃምን አለው አብርሃም ነው የሚለው በዚህ ቦታ ላይ ከእግዚአብሔር ጋር ያለው ግንኙነት እየሰፋ ሲመጣ አብርሃም ይሆናል ስም ይለወጥለታል አብርሃም ማለት ትልቅ አባት ማለት ነው አብርሃም ማለት የብዙሃን አባት ማለት ነው አብርሃም ማለት ትልቅ አባወራ ማለት ነው ለቤቱ አብርሃም ማለት የብዙዎች አባት ለዓለሙ ብዙዎቻችን ትንሽ ሰራሰራ አርገን ትንሽ ሮጥ ብለን አብርሃም መሆን ነው የምንፈልገው እናገኛለን ቤትን ገዛለን ትዳርን መሰረታለን ሁለትና ሶስት ልጆች እናዘጋጃለን በርን ቆልፋለን ትልቅ አባት አብርሃም እግዚአብሔር ለአብርሃምነት አልጠራ ለአብርሃምነት ነው የጠራን ለብዙዎች አባት እንድንሆን የሙት ልጆች ሰብሳቢ እንድንሆን ጣዋሪ ላጡት ልጆች እንድንሆን ለብዙዎች ነው የጠራን እግዚአብሔር ለጥሩ አባወራነት ቤተክርስቲያን አጥምጡ በቂ ነው እዛው እድሩን አስተካክሉ እግዚአብሔር ለጥሩ አባወራነት ለአንቱት አልጠራንም እግዚአብሔር ለብዙዎች አባት እንድንሆን ጠርቶናል አንድ ነገር ላስታውሳችሁ ወገኖቼ ስትወጡ ጎዳና ላይ የምታዩት በሚለብስበት እድሜ ራቁቱን የሚታየው ህፃን ብላ ተብሎ በሚለመንበት እድሜ አብሉኝ ይያለ የሚለምን ህፃን ልጃችሁ ነው የናንተ ያብራክ ክፋይ ነው እዛሩቅ አገር የሚሞተው እማታውቁት የናንተ ቤተሰብ እኮ ነው ልጃችሁ ነው ያብራካችሁ ክፋይ ነው የብዙዎች አባት እንዲሆን እግዚአብሔር ጠራው ብዙ ሰው ሳይነካካ በሰላም እንደተከበረ ምር ነው የሚፈልገው ምን አይነት መሄድ ነው የመሄድ ወገኖቼ ለማንኖርበት ዓለም ደክመን የማይከተሉን ወዳጆችን በሞት ቀን ትንሽ አብሬ ልሂድ የማይሉ ብዙ ዘመዶችን ኮልኩለን ሰማይ ሌጣ ባዶ ሆኖ መሄድ አያሳፍርም የሚከተሉን ድሆች ናቸው የሚከተሉን የደከምንላቸው ያገለገልናቸው ህዝቦች ናቸው ወገኖቼ ከሞት በኋላ ያለው ነገር ብዙ ንሩጥ ከሞት ወዲህ ያለው በግዱ ይሄዳል በግድ ተሰራላችሁ ባልሰብካችሁም በግድ ተበላላችሁ ትምርት ባናስተምራችሁ በግድ ታገባላችሁ ተወልዳላችሁ ከመቃብር ወዲህ ያለው ሰባኪ ያስፈልገው ከመቃብር ወዲያ ያለው ካገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ከባድ ነው ወገኖቼ ከባድ ነው ሲነበብ ቀላል ነው ሲኖሩት ከባድ ነው እኛ ከሚጠቅመን ነገር አይደለም ከሚጎዳን ነገር እግዚአብሔር ውጡ ሲለን ለሞት ፈቃደኛ አይደለም ከእግዚአብሔር በላይ አዋቂዎች ነን ከእግዚአብሔር በላይ ነገር የሚገባነን አዎ እግዚአብሔርን መከተል የሚጠሉትን ብቻ ለሚወዱትን ትቶም ነው ስለ ክርስቶስ ጥቅሜን ተዋለው እኮ ነው የሚለው ጳውሎስ የሚጠቅመኝን ተዋለው አንድ ምመኘው ነገር አለ ቢሆንልኝ ቢሳካልኝ አለ ክርስቶስን በሞቱ ለመስለው አባቶቻችን ሰማዕትነትን እየለመኑ ይኖሩት ወገኖቼ በእውነት ስለ እግዚአብሔር መሞት ይገኛል በሽታ ተልትሎ ተጫውቶብን መጫወቻ አድርጎን ከምንሞት ስለ እግዚአብሔር መሞት ይገኛል የት ይገኛል ተበለሻሽቶ ቆሶ ይሞት የለም ወይ ስለ እግዚአብሔር መሞት የት ይገኛል ካገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ كلمة كتما جنا ودم السر كتما أبراهام الزعجر لهيدا بتأم ميدنا النكو كنا هنساوي نبرو بت كتما بس دوم التيام باكبابي بزو بالت الجوج تنتاوي يهونو سلطاني وتشالو السو يوت أبتم أكبابي دعمو يسنا أورت بابي نبرو بتنو كذا المودال سفرة قطر ودون سفرة إيه بتشاد الله بدن كوان ودمين وربت سفرة أبراهام متى أبراهام جن بهنس أوس كم من وربت زمن بدن كوان أوس كجزابير قارا من وردستاون برا جزابير سيت أراشيو إندي وداسي لاشوا بنس أنا بدين كونا دلهم يجزيابير دستا كهوني تابلاينو أو يجزيابير كدوسانن سيتارا تناغروان سلزي أبراهام لموتو بميسنا دبت ساعات يجزيابير للجت هزجاجو يجزيابير يناغرال يجزيابير دمس تبلالاش دمس نو እግዚአብሔር አንድ ጊዜ ተናግር ያለው ከዛ በኋላ የራሳቸው ጉዳይ ነው አይልም ፍርድ ቤት የቀረበ አንድ ወንጀለኛ መንግስት ምን የሚል ይመስላችኋል እንደው እንደማይገመት ነገር አንተ ባለፈው ጊዜ ስለ ስርቆት ባለፈው ጊዜ እንደው ሰውን ስለ መግደል ያ ሁሉ ትምህርት ተሰጥቶ እንዴት ይባላል የለም ህግን አለማወቅ ከቅጣት አያስመልጥም 20 ዓመት 30 ዓመት ፈርጅበታለሁ የሚለው አስተምሩ እንኳን ሚምር እግዚአብሔር ነው መንግስት ሳስተምር ይቀጣሃል ሳስተምር ሞት ይበይንብሃል አስተምሮ የሚምር የሚራራ ትላንት እንዳልተናገረን አድርጎ ዛሬ በአዲስነት የሚናገረን በእኛ ተስፋ ያልቆረጠ ይፈጽሙታል ብሎ አምኖ ህጉን ይላከልን የእስራኤል አምላክ እግዚአብሔር ስሙ ብሩክ ቅዱስ ይሁን እንቀጥላለን ሳምንት ለአምላካችን ለእግዚአብሔር ክብር ለኛም በረከት ይሁን አቤቱና መሰግነሃለን አቤቱና ደንቀሃለን አቤቱ ከፍ ከፍና ደርገሃለን የምትናገር አምላክ ጌታው በመናገር የጸሎታችንን መልስ አግኝተናል በመናገር ደንጋራው መንገዳችንን አስተካክለናል በመናገር ተርላ ደስታ ሆኖልናል አሁንም ተናገረን ጌታ እግዚአብሔር ሆይ አሁንም ተናገረን እኛ የመረጥነው እንደ ሎጥ የመረጥነው ይቀርና አንተ በመርጫ የተናገርከን ይሁንልን እግዚአብሔር ሆይ እኛ ባይናችን አይተን ይሄን ነው ያልነው ይቀርና አንተ ባይኖች አይተ ይሄኛው ነው የናንተ በለን ቅዱስ እግዚአብሔር ሆይ ስትናገረን ደሞ ለመስማት ለመታዘዝ ለማመን ለማረፍ ይበቃን አድርገን በዚህ በመጣው ቃል ህይወታችን ሀገራችን ዘበናችን የተሰራ ይሁን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል ከርሱ ጋራ ከመንፈስ ቅዱስም ጋራ ተከከለም ይሁን ዛሬም ዘውትርም ለዘላለሙ አሜን